የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ የግል ፎቶግራፈር የሆነችው ሴት ከቢቢሲ ጋር ያደረገችውን ቃለ መጠይቅና ስለሷ ምን እንዳለች ብዙ አስደናቂ ነገሮችን ተናግራለች። ሁሉንም በዝርዝር ታደምጡታላችሁ። አብራችሁን ቆዩ። ክብርት ሳህለወርቅ በስራ ጉዳይ ወታደራዊ ዲሲፕሊን ነው ያላቸው። የፕሬዝዳንቱ የቀድሞ የግል ፎቶግራፈር ከፕሬዝዳንቱ ሳህለወርቅ ጋር ምን አወራችሁ? መጀመሪያ ስንገናኝ ከሃያቴ ጀምሮ ፎቶግራፈር እንደሆነ ነገርኳቸው። እንዲያውም እኔ ሳልሆን የኮሙኒኬሽን ዳይሬክተሩ ስለሽ ነው። አያቷም እናቷም ፎቶግራፈር ናቸው ብሎ ነገራቸው። ፕሬዝዳንቷ እውነት ብለው በጣም በመገረም ጠየቁ። ከዛ ስለሃያቴም ስለእናቴም ነገርኳቸው። ፊታቸው ላይ መደነቅን አይቻለሁ። በአያቴ ዘመን የነበሩ ፊልሞችን እኔ ኤዲት አድርጌ በዲጂታል ስካን አድርጌ እንዳስቀመጥኳቸው ነገርኳቸው። እንደዛ ማድረግ እንደሚቻል አላወቁም ነበር። የኔንም የድሮ ፊልሞች እንደዛ ታደርግልኛለሽ አሉኝ። ስራ በዝቶባቸው ይሁን ወይ ፊልሙን ስላላገኙት መሰለኝ አልሰጡኝም። ግን ሐሳቡን ወደውት ነበር። ከንግግራቸውም የተረዳሁት ታሪኮችን መሰነድ ወይም አርካይቭ ላይ በጣም ጎበዝ ሴት እንደሆኑ ነው። ታሪካዊ ፎቶዎች በዲጂታል ሳይሆን ታትመው ስም ተሰጥቷቸው መቀመጥ አለባቸው ብለው በጽኑ ያምናሉ። ክብርት ሳህለወርቅ ትሁትና ቁጡ ናቸው። የመጀመሪያዎቹ ቀናት ትንሽ አስጨናቂ ነበሩ። እንዴት ድንቅና ልዩ ፎቶ ላንሳ ያልኩ ስፈላሰፍ ነበር የማድረው። በእርግጥ እሳቸው ጋር ተቀጥሬ ከመስራቴም በፊት ብዙ ኢቨንቶች ላይ ያገኛቸው ነበር። ያኔ ግን እሳቸውን ፎቶ ማንሳት ቀላል አልነበረም። ከሴኩሪቲዎች እየተሽለኮለኩ ነበር የማነሳቸው። አሁን ነይና አንሽ ስባል ትንሽ ቀለል ትንሽ ድንግር አለኝ። ቢቢሲ ፎቶግራፈሯን ጠየቀ። በተለይ የመጀመሪያ ፎቶ አላሳሰበሽም? የመጀመሪያ አሳይመንት የነበረው በጽፈት ቤታቸው እንግዳ ሲቀበሉ ማንሳት ነበር። የሚጠበቅብኝ በቃ የተለመደ ፎቶ አለ አይደል? ሲጨባበቱ ቁጭ ብሎ ሲወያዩ ምናምን እሱን ማንሳት ነው። አንድ አምስት ፎቶዎች በቂ ናቸው። እኔ ግን ዩኒክ ፎቶ ለማንሳት ስለፈለኩ በቃ አለ አይደል? በመስታወት አሻግሬ ምናምን ለማንሳት ታገል ነበር። ከዛ ቀደም ከነበሩ ፎቶ ባለሙያዎች የተሻልኩና ልዩ እንደሆንኩ ማሳየት ነበር ሐሳቤ። ገባ? አልተሳካልኝም። ብቻ ያን ቀን አንስቼ ወጣው። መጀመሪያ ስብሰባውን ሙሉ አብሬያቸው የመሆን ነበር የመሰለኝ። ለካስ 5 ደቂቃ ገብተህ አንስተው ልቅ ማለት ነው ያለብህ። ዝም ብዬ ነበር የደከምኩት። የኔ ኤክስትራ ኤፈርት ትርጉም አልነበረውም። ቢቢሲ መልሶ ጠየቀ። ፎቶዎቹን የምትመርጪው አንቺ ነሽ? አይደለም፣ በኮሙኒኬሽን ቲም ነው የሚመረጡት። የቱ ፎቶ ለህዝብ እንደሚታይ እኔ አልወስንም። የኔ ስራ ማንሳት ብቻ ነው። አንቺም ፕሬዝዳንቷን ፎቶዎቹን አትመርጡ ማለት ነው? የኔ ስራ እንዳልኩ ማንሳት ብቻ ነው። የኮሙኒኬሽን ቢሮአቸው መርጦ ያሳለፈውን ግን ፕሬዝዳንቱ ያጸድቁታል። ስለዚህ አንቺ ድንቅ ፎቶ አንስቻለሁና ይሄውን ማለት አትችይም። እንደዛ ብሎ ነገር የለም። የዲፕሎማቲክ ፕሮቶኮል የጠበቁ የፎቶ አይነቶች አሉ። በቃ እነሱ ናቸው የሚፈለጉት። የኔ በተለየ መንገድ ልዩ ፎቶ ማንሳት ትርጉም የለውም የምልህ ለዛ ነው። እንዲያውም ከቤተ መንግስት ውጪ ለበዓላት እንደዚህ አደባባይ ሲወጡ የተሻለ ፎቶዎችን የማንሳት ነፃነት ነበረኝ። የቢሮ ፎቶዎች ፍጥነት ብቻ ነው የሚፈልጉት። ሲጨባበጡ እንዳያመልጥህ፣ ከዚያ ውጪ ምንም የተለየ ነገር አይፈልግም። ቤተ መንግስት ክሬቲቭ መሆን አትችልም። በቃ ምን ልበልህ፣ ካሜራ የያዘ ወታደር ነህ። በጣም ፎርማል ፎቶዎች ናቸው የሚፈለጉት። በዛ ላይ እንደፈለክ መሆን አትችልም፣ ፕሮቶኮል ይገድብሃል። የእርሳቸው የግል ፎቶግራፈር ሆነሽም እሳቸውን ማግኘት ቀላል አልነበረማ? አዎ ቀላል አይደለም። እሳቸው ግን በተቻላቸው ሰውን ያቀርባሉ። የግል ፕሮግራምም ሲኖራቸው አዲስን ጥሯት እስኪ ትምጣ ብለው ያስጠሩኝ ነበር። እሳቸው አጠር ያሉ ናቸው፣ ጥበቃዎቻቸውም ደግሞ ዘለግ ያሉ ናቸው። ፎቶ ለማንሳት አትቸገሪም? ደስ በሚል ሁኔታ ከእርሳቸው ጋር ቁመታችን እኩል ነው። እንዲያውም ጋርዶች ይስቁብኝ ነበር፣ ምክንያቱም ሳነሳ አልታያቸውም። ፕሬዝዳንቷን እያነሳኋቸው ራሱ የታለች አዲስ ብሎ ይፈልጉኛል። አንዴ ምን ሆነ መሰለ፣ ቢሮ የሆነ ጊዜ ተንበርክኬ ፎቶ እያነሳው ጋርዳቸው ከልክሏቸው ነው መሰለኝ፣ አዲስ የታለች ዛሬ ፎቶ አታነሳም እንዲ ያሉ። ጋርዶች ሲፈልጉ ለካስ እኔ ከስሩኝ እያነሳው ነበር። ነገሩ አሳቃቸው። እኔም እንደርሳቸው አጭር መሆን ሳይጠቅመኝ አልቀረም። ሴት ሆኖ ፎቶግራፈር መሆን ከባድ ነው? ይሄ በሁሉም ዘርፍ ላለች ሴት የሚጠይቅ ጥያቄ ነው። ለእኔ ግን በተቃራኒው ነው። ሴት በመሆኔ ሰዎች ሰላማዊ ናት ብሎ ያስቡኛል። የጸጥታ ሰዎች ሴት በመሆኔ ያሳልፉኛል። አዲስ አበባ አንድ ወንድ ፎቶግራፈር ፎቶ ሲያነሳ ብዙ ሰው ለጸብ ይጋበዛል። እኔን ግን ያልፉኛል፣ ሴት በመሆኔ። ክብርት ፕሬዝዳንት ፎቶ ይወጣላቸዋል? ማለት ፎቶጀኒክ ናቸው? እኔ ብዙውን ጊዜ በመደበኛ ሁኔታዎች ውስጥ ነው ስለማነሳቸው ይህን ለማለት ይከብደኛል። አንድ ነገር የምነግር ግን እሳቸው ለፎቶ አዎንታዊ አመለካከት ነው ያላቸው። ፎቶ ለመነሳት ችግር የለባቸውም። ፎቶ ይወዳሉ፣ ጠቃሚ ነገር ነው ብሎ ያስባሉ። ያ ደስ ይለኛል። ምን ማለት ነው ይሄ? በቃ ፎቶ መሰነድ አለበት ብለው ያምናሉ። በፎቶ መቅረት ያለባቸው ነገሮች ፎቶ መነሳት እንዳለባቸው ያምናሉ። ምናልባት በተባበሩት መንግስታት ስራ ውስጥ ስላለፉ የፎቶውን ጥቅም ይረዳሉ ብዬ አስባለሁ። ያ ደስ ይለኛል። እንደ ግል ፎቶግራፈራቸው ፕሬዝዳንቷን በቅርብ ታውቂያቸዋለች ተብሎ ይገመታል። እኛ በቴሌቪዥን ነው የምናውቃቸው። ምን አይነት ሴት ናቸው?
በጣም ፕሮፌሽናል ሴት ናቸው ወታደራዊ ዲሲፕሊን ያላቸው ለጥቃቅን ነገሮች አይናላቸው ሴት ስለሆኑ ማህበረሰቡ እንዲሆን የሚጠብቀው ነገር አለ አይደል መለሳለስ እንደዚህ ተሳቸው ግን በጭራሽ ከወንዶችም በላይ ቁጡ ናቸው ስራቸው ላይ ወለም ዘለም አያውቁም ቆፍጣና ናቸው በቴሌቪዥን ስናያቸው ግን ለስላሳና ገራገር ሴት ነው የሚመስሉት እኮ ልክ ነህ ሁለቱንም መልካቸውን አይቻለሁ ስራ ሲሆን በቃ ምንም ቀልድ አያውቁም ቁጡ ሆነው ኮስተር ብለው ስራውን ይሰራሉ መጀመሪያ ስራው እንዲሰራ ነው የሚሹት ስራ ከተሰራ በኋላ ደግሞ በጣም ተጫዋችና ለስላሳ ደርባባ ቻርሚንግ ሴት ናቸው ግርማ ሞገስ አላቸው ሲያወሩህ ትሁት ወይም ሃምብል ሆነው ነው የሚያወሩ ፓሽኔት ናቸው ይሄ ፎቶ ይሰረዝልኝ ብለው ሻውቃሉ አላሳውስም ፎቶግራፈርነት በዘር ይወረሳል እንዴ አዲስ አመሮ ጋር ደረሰው እንደዛ ይመስላል በድሮ ጊዜ አያቷ ፎቶግራፈር ነበሩ ያያቷ 9 ልጆች ሁሉም ፎቶ አንሺ ነበሩ የካሜራ ቅብብሎሹ አሁን አዲስ አመሮ ዘንድ ደርሷል ሶስተኛ ትውልድ እስኪ አያቷን ተዋውቋቸው አቶ ሰፊው ተበጀ ይባላሉ የወልደ ያዝብ ጉርድ ፎቶ የተነሳው በርሳቸው ካሜራ ነው የመጀመሪያው ፎቶ ቤትም የርሳቸው ሳይሆን አይቀርም ፎቶ አይጠገብን ማን ያውቀውምና ብቻ ያቶ ሰፊው ታሪክ ሰፊ ነው በዚያ ላይ ረጅም ነው እንደ እድሜያቸው አሁን ከ90 ደፍነዋል የርሳቸው ታሪክና ሙያ ዘለግ ያለ ስለሆነ ለሌላ ጊዜ እናሳድረው ከጀመርነው አንዘልቀውማ ወደ የልጅ ልጅ እንምጣ ወደ አዲስ አምሮ በመሃል ግን እናታሉ ወይዘሮ ሰርካለም ሰፊው ስለ እርሳቸው አንድ ሁለት መስመር ወይዘሮ ሰርካለም የአዲስ አምሮ እናት ናቸው ደርግ ሲወድቅ ከወልደ የአዲስ አበባ መጥተው 4 ኪሎ እውቅ ፎቶ ቤት ከፈቱ አዲስና እህቶቿ ደግሞ ፊልም አጣቢ ሆነው ዳርክ ሩም ውስጥ አደጉ ህይወታቸው ግን ብርሃናማ ነበር አዲስ ከዳርክ ሩም ወጣ ብዙ ተማረች ተምራ አድጋ ዩኒቨርሲቲ ገብታ የእርሻ ኢኮኖሚክስ ዲግሪ ጭና አልፎም ሰርታ ዞራ ዞራ ከቤተሰብ ሙያ ወጣችም እጣፋንታ ይሆን በመጨረሻ የ4 ኪሎ የእናቷ ፎቶ ቤት ወደ 4 ኪሎ ቤተ መንግስት አስጠጋት የጣፋንታ ነገር እናቴ በፊልም ዘመን ነው ብዙ የሰራችው እኔ በዲጂታሉ ማገዝ ነበረብኝ ልጅ ያለው የማስታውሰው አሁን ፎቶሾፕ የሚባለው ነገር እሷ እጅ ስራ ነበር የምትለው በርሳስ ነበር የሚሰራው እናቴ የሆነ ሳጥን አላት እና እሱ ላይ ሆና እጅ ስራ ስትሰራ አይኗን ሲያማት ትዝ ይለኛል እኔ በርሳሱ ስጫወት ትዝ ይለኛል የህይወት እውነተኛ አላማችሁ ህፃን እያላችሁ የምትመኙት ነው ይባላል የልጅነታችን ድብቁ አምሮ ወይም ሰብኮንሽስ ኢነር ቻይልድ አብሮን አለ ብናድግም አይጠፋም የሆነ ሰዓት እኔም ፎቶግራፈር እንደመሆን ዲፕ ዳውን አውቅ ነበር አድጌ አዲስ አበባ ዩኒቨርሲቲ አግሪካልቸራል ኢኮኖሚክስ ደረሰኝ ቤተሰብ ዲግሪ እንዲኖረኝ ስለሚጠብቅ መማር ነበረብኝ ተምሬ ተመረቅኩኝ ተቀጥሬ የሰራው ግን ልብ ያላረፈም ነፍሴ ትቅበዘበዝ ነበር ስለዚህ 11 ሰዓት ከስራ ከወጣው በኋላ ወደ ተለያዩ ስልጠናዎች ሄድ ነበር በኋላ ጎት ኢንስቲትዩት ፎቶ የማንሳት ስልጠና አገኘው በምሳ ሰዓት ሹልክ ብዬ እየወጣው ስልጠናውን ጨረስኩ ወርክሾፑን የሚሰጠው አንጋፋው ፎቶግራፈር ሚካኤል ጸጋዬ ነበር ራሴን ሳስተዋውቅ አያቴም ፎቶግራፈር ነበር እናቴም ፎቶግራፈር ነበረች ብዬ ተናገርኩ ተገረመ ፕሮጀክት ተሰጠኝ የመጀመሪያው የፎቶግራፊ ፕሮጀክት አያቴን ፎቶ ማንሳት ሆነ 15 ቀን ፈቃድ ወስጄ የመጀመሪያ ካሜራዬን ይዤ ወልድያ አያቴ ጋር ሄጄ ፎቶ ሳነሳው እሱ ድሮ ሲሰራው የነበረውን ስራ ሲሰራ መደነቁ አልቀረም ቃለ ምልልስ አደርግለት ደስ አለው ምክንያቱም ወደ ኋላ መለስኩት እንዴት ነው የተነሳው ምን አይነት ካሜራ ነበር ፊልሞቹን አሳየኝ እስኪ ስለው ተገረመ የድሮውን ባለ ሁለት ሌንስ ያሽካ ካሜራ አሳየኝ አያቴ ድሮ ፎቶ ሲያነሳ ሰላይ ይባል ነበር ለመንግስት ልትሰልል ነው አይደል ይሉት ነበር የሱ ካሜራው የሚጎርሰው 12 ፊልም ነበር ስለዚህ አንዷ ፊልም ላይ አራት ሰዎችን ይደረድርና አራቱንም ያነሳል ቆርጦ ነጣጥሎ አራቱን ሰዎች ያወጣቸዋል ከአራቱ አንዱ አይኑን ከጨፈነ በጣም ይበሳጭ ነበር ምክንያቱም ያንዱ መበላሸት ፊልሙን በሙሉ ያቃጥላል እንደዛ ያነሳውን ፎቶ አሳይቶኛል ይሄ አያቴን እንደ አዲስ እንዳየው ያደረገኝን የመጀመሪያ ፕሮጀክቴን ኮራበታለሁ እነዚህ ስራዎች ጀርመን ሌሎች ፌስቲቫሎች ላይ አሳይቻቸዋለሁ ሴንተር ፎር ፎቶግራፊ የሚባል በማህደር ኃይለ ሥላሴ የተጀመረ ፌስቲቫል ላይ ሄጄ አቅርቤዋለሁ 2016 ላይ አዲስ ፎቶ ፌስት ላይ ሄጄ ሳይ ስራዬ እዚህ ይደርሳል ማለት ነው ብዬ አሰብኩ ከዚያ የሆነ ቀን ማለዳ ታዋቂዋ ፎቶግራፈር አይዳ ሙሉነህ ቢሮ ቀጥ ብዬ ሄድኩ ኮስተር ብዬ በቃ ካንቺ ጋር መስራት ፈልጋለሁ አሳድጊኝ ሜንተሬ እንድትሆኝ ፈልጋለሁ አልኳት በደንብ ስራዎችን አየችና ስለኔ ጠየቀችኝ ኤልፎራ እንደምሰራ ነገርኳት ያኔ ሚድሮክ አልፎራ በመስራቴ አባቴ የሚኮራብኝ ነበር ቆራጥ ውሳኔ ወስኜ ስራዬን እርግፍ አድርጌ ተውኩት ከአባቴ ጋር ትንሽ አልተስማማንበትም ነበር
እሱ ውሳኔን እንደ ውድቀት ነበር ያየው ግን በድፍረት አዲስ ዓለም ውስጥ ገባ አይዳ ሙሉ ነገር ሲገባ አይኔ ተገለጠ ፎቶ ማንሳት ብቻ ሳይሆን በፎቶ ታሪክ መንገር እንደሚቻል ተማርኩ ጠቅላይ ሚኒስትር አብይ የኖቤል ሽልማት ሲያሸንፉ እዛ ላይ የኛው ፕሮጀክት አሳየው የተለየ ታሪክ ያለው ስለሆነ ከአያት የቀጥሎ የሚኮራበት ፕሮጀክት ነው የዋሽንግተን ፖስት አርታይ ነበር ለኔ ደረሰኝ ጥሩ ምላሽ ሰጥቶኛል ይሄ ስራዬ በኮት ዲቫር ዋና ከተማ አቢጃንም ታይቷል ደስታ ፎር አፍሪካ ውስጥ እየሰራው ከፕሬዝዳንት ጽፈት ቤት ፎቶግራፈር እንፈልጋለን ተብሎ እኔ ተጠራው ቃለ ምልልስ ተደርጎልኝ ተቀጠርኩ ይህ አጋጣሚ ደግሞ ወደ ሌላ አቅጣጫ ወሰደኝ ፎቶ ስጀምር አባቴ ብዙም ደስ አላለውም ነበር ቤተ መንግስት ስገባ ግን በጣም ኮራብኝ ፎቶግራፊም የት እንደሚያደርሰኝ አየ ቤተሰብም ደስ አለው ምክንያቱም ክብርት ሳለወርቅ ዘውዴ የመጀመሪያ ሴት ፕሬዝዳንት ናቸው እንደ አርቲስት እሳቸው ጋር መግባት ይልዩ ነበር ቢቢሲ ጠየቀ አያትሽ ግን ቤተ መንግስት መግባትሽን ሲሰሙ ምን አሉ በጣም ነው የተደሰተው ወዳንችንም ጣ የፎቶግራፍ ጥበብ ህይወትሽን ፍሬም ሰጥቶታል ፎቶግራፊ ያለምን የማይበት መንገድ ቀይሮታል ካሜራ ይዤ መንገድ ላይ ሲሄድ ዲቴል ነው ማየው ካሜራ አንስታ አይደለም የምታየው አይተ ነው ካሜራ የምታነሳው ለምሳሌ ሰው ታሪክ ሲያወራልኝ አምሮዬ አውቶማቲካሊ የሚያስበው ይሄ ታሪክ በፎቶ እንዴት ይገለጻል ብሎ ነው ድንቅ ፎቶ የሚባለው እንዴት ያለ ፎቶ ነው አሪፍ ፎቶ ዋው ሞመንት ያለ ፎቶ ነው አሃ የሚያስብል ነው አሪፍ ፎቶ ታሪክ መናገር የሚችል ፎቶ ነው ላንቺ ከኢትዮጵያ መሪዎች ምርጥ ፎቶ የትኛው ነው ሽመልስ ደስታ ያነሳቸው ፎቶዎች ለኔ ድንቅ ናቸው በጣም የሚወደው ደግሞ ጃንሆይ ቤታቸው ውሻ ሲያጫውት ያነሳቸው ነው ለምንድን ነው የምትወጂው ያን ፎቶ በቃ ያን ፎቶ ሳይው ንጉሱን ሰዋዊ ገጽታ ያሳየኛል ካንዲድ ሞመንት ነው ደስ ይለኛል ካነሳሻቸው ፎቶዎች ሁሉ የላቀ የምትይዩትን ነው ለመጀመሪያ ጊዜ አቲን የነሳሁት ፎቶ አለ እሱም በጣም ነው የምወደው ወደፊት ቴክኖሎጂ ሲራቀቅ ፎቶ ጥበብን የሚያከስመው ይመስልሻል ያሳስበኛል ሁሉ ነገር ሰው መሆኑ ቀርቶ ማሽን እየሆነ ነው ሰዎች ሲያገኙኝ ቀድሞ የሚጠይቁኝ የካሜራዬን አይነት ነው በያሽካ የተነሱት የአቲን ስራዎች ግን ይበልጥ ጉልበት አላቸው ከኔ ዲጂታል ዘመን ፎቶ ይልቅ ማለቴ ነው ትክክለኛው የኛ ፎቶ የምንደመሰው ፎቶን የሚባለው ነገር እንዴት ታየዋለሽ ለኔ ትክክለኛው ፎቶ አንድ ሰው መነሳቱን ሳያውቅ የሚነሳው ፎቶ ነው ካሜራ ራስቴ የምትነሳው ፎቶ ህይወት አለው ኢንቪዚቢሊቲ ሞመንት እንላታለን እውነተኛ ማንነት በዛሽ ቅጽበት ውስጥ ያለችው ናት ወደፊት ፎቶግራፈር ሆኜ ብሰራ የምትዩ ታላቅ መሪ አለ ወይም አለች ወይም ዝነኛ ሰው እሱን ምራፍ ያለፍኩት ይመስለኛል አይን ያልበዛበትን ሴት አግኝቼ በፎቶ ታሪኳን መናገር ብችል ነው ከዚህ ወዲያ ደስ የሚለኝ የክብርት ሳለወርቅ ዘውዴ የግል ፎቶግራፈር ሳለች ምን ያህል ገንዘብ ይከፈልሽ ነበር ብዙም አይደለም ትንሽም አይደለም በዚህ እንለፈው እኮ ያ ማለት ምን ያህል ነው ይልቅ አሁን ከዛ ከወጣው በኋላ አለታዊ ዋጋ ተመኔ ልንገርህ $500 ነው ለአንድ ቀን ስራ የማስከፍለው የአዲስ ዓመት ቀጣይ ሁልምሽ ወዴት የሚወስድ ነው የቤተሰቡን የፎቶግራፈር ሌጋሲ ለማስቀጠል ከታናሽ እህቴ ጋር አእምሮስ የሚል ስቱዲዮ ለመክፈት ሀሳብ አለን ገና ሀሳብ ነው አዲስ መልካም አዲስ ዓመት ይሁንልሽ አመሰግናለሁ